አድማጮች የዚህ ውይይት ክፍል 2 ነገ ይቀርባል። ይህ የአሜሪካ ድምጽ ራዲዮ ጣቢያ በ1431 ሜትር ባንድ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ዝግጅት ነው። ወደ መጨረሻው ቅንብር እናልፋለን። ብዙዎች ተተኪ አልተገኘለትም ይሉታል ድምጻዊ ጥላሁን ገሰሰን። በቅርቡ ባለፈው ሳምንት ማለት ነው የመስቀል በዓል ሲከበር የዚህ ታላቅ የሙዚቃ ሰው አመታዊ መታሰቢያ ስነ ስርዓት በብሔራዊ ቲያትር ተካሂዷል። እስክንድር ፍሬው ተገኝቶ ነበር። ወአንሚዘን የምንከፍለው የሀገር ፍር ያገር ሀብት ነው አጥሪየን ዘክረው እኛ ማርማው የናው ደሰው ጋርለን ዘክረው እኛ ማርማው የናው ደሰው ግማሽ ምዕት ዓመት በላይ የዘለቀ ኪነ ጥበባዊ አስተዋጽኦ በስፋት የሚታወስ በብዛት የሚጠቀስ ነው። እንዲህ ረዘም ላለ ጊዜ የሰራቸው ስራዎቹም ኢትዮጵያንና ኢትዮጵያውያንን የተዋሃዱ ባርናቆት ታጅበውም እስከዛሬ የዘለቁ ሀብቶች ሆነዋል። የተስፋ ያበበ ኪነ ጥበብ በጎ አድራጎት ማህበር ወጣቶች የኢትዮጵያ አንደበት ብለውታል ባቀረቡት ዝማሬ። አመተምረት ለተፋሲካ ከዚህ ዓለም በሞት የተለየው ጥላሁን ገሰሰ የመታሰቢያ በዓል በየአመቱ እየተከበረ መቀጠሉ የበርካታ አድናቂዎቹ ፍላጎት ነው። ከጥላሁን ገሰሰ የቅርብ ጓደኞች አንዱ የሆነው ታዋቂው አርቲስት አብራር አብዶ ተተኪ የሌለው የሙዚቃ ንጉስ ሁሌም ሊታወስ ይገባል ይላል። በኪነ ጥበብ ደግሞ የሰራቸው ስራዎች ካሁን በኋላ ይደገማል ብሎ መገመት ይከብዳል። ጥላሁንን የሚተካው ሰው የለም የሚተካሰውም አይደለም። ይሄ እኔ ስለምቀርበው ሳይሆን አጠቃላይ የኢትዮጵያ ህዝብ ወይም ሌሎችም ከኢትዮጵያ ውጪም ሱዳናውያንም ሌሎችም ኬንያውያንም ንገነዘቡት ይመስለኛል እና ብዙዎችም ይሰጡት አስተያየት ይሄው ይመስለኛል እና የሱን ማክበር የሱን መዘከር ሁሉም እስከ ዘላለም የሚቀጥል ይመስለኛል። መቆም የሚችልም ነገር አይደለም ምክንያቱም እሱን አልተካነው እሱ እስኪተካ እሱን የሚመስል ሰው እስኪፈጠር ድረስ የዛ አይነት ኃይለኛ ሰው በሴንቸሪ ነው ሊፈጠር ይችላል። እንደዚህ አይነት ነገር ሰው እስኪፈጠር ድረስ ምሳሌ ነውና ሁሌም መዘከር አለበትና ለኛ ትልቅ ደስታ ይሰጣናል። ሊናስ ቢፈርደኝ አንቺን ያፈደደኝ ትዝታሽ ነበረ ወዳጅ የሚያስደኝ ታዲያ ምን አለፋኝ እኔ ምን ቦታኝ ማፍቀሬ ከሆነ አንቺን የሚያሳጣኝ። የኢትዮጵያ ብሔራዊ ቲያትር ይህንን የመታሰቢያ ዝግጅት በየአመቱ እንደሚያካሂድ ቃል መግባቱ ይታወሳል። ከቲያትር ቤቱ ልዩ የመስቀል በዓል ዝግጅት ጋር ተዳብሎ የተካሄደው የመታሰቢያ ስነ ስርዓት ሁለተኛው ሲሆን ወደፊትም ይቀጥላል ተብሎ ይጠበቃል። የኢትዮጵያ ብሔራዊ ቲያትር የሙዚቃ ዳይሬክቶሬት አስተባባሪ አቶ መኮንን አሰፋም መታሰቢያው ሊቀጥል እንደሚገባ ያምናሉ። ጥላሁንን የመሰለ ታላቅ ሰው ማሰብና ለሱ ቦታ መስጠት የሚገባ ነገር ነው። እንደውም እንደሌላው ዓለም ቢሆን ለሱ አንድ የሆነ ብሔራዊ ቀን የሚከበርበት ለምሳሌ ሁሉም ነገር ዝግ ሆኖ ጥላሁንን ብቻ የምናስብበት ቀን ሊኖርም ይገባል። ለምሳሌ ያ ነገር በአምስት አመት አንዴ ወይም በልክ በሌላ በአውሮፓ ሀገሮች ታላላቅ አርቲስቶቻችን እንደሚያከብሩት እንደዛ ቢሆን
ንም ይቻላል ኢትዮጵያ ብሔራዊ ቲያትርም የበኩሉን አስተዋጽኦ ለማድረግ የታላቁን ድምጻዊ የልደት በዓል በየአመቱ ሐላፊነቱ ሙሉ በሙሉ በመውሰድ ሳይሆን ከቤተሰቡና ካርናቂዎቹ ጋር በመተባበር የሙዚቃዎቹን በማቀረብና በመሳሰሉት ነገር ላይ እንትን እየተባበረ ነው። በርግጥ እኔ ለዚህ አካባቢ እንግዳ ነኝ። አሁን ወደ 6ኛ ወሬ ስለሆነ ከዚህ በፊት ያለውን ነገር ልክ እንደሌላው ተመልካች ነው ማቀው። አሁን ግን ያው ከመጣሁበት ጊዜ ጀምሮ ያው ቃላችንን በመጠበቅ የታላቁ ድምጻዊ ለገለጸው ባልና ወይም ደግሞ ስራዎቹን አስመልክቶ የሚዘከሩ ነገሮችን ለማክበር የምንችለውን ሁሉ ያደረግን ነው። ይሄ ነገር ወደፊትም የሚቀጥል ይሆናል። ታላቁን ድምጻዊ ለማሰብ የተያዙ ቅዶችን የሚመራው ኮሚቴ ሰብሳቢም ጥረቶቹ እንደቀጠሉ መሆኑን ገልጸዋል። መታሰቢያ ዝግጅት ላይ ዋንኛውን አስተዋጽኦ ያበረከቱት የቀድሞው የፖሊስ ኦርኬስትራ የድርሰትና ዝግጅት ክፍል ኃላፊ አንጋፋው ተስፋዬ አበበ የዚህ ኮሚቴ ሰብሳቢም ናቸው። የታቀዱትን ነገሮች ከተሳኩት ጋር አያይዘው ባጭሩ ያብራራሉ። ጥሩ አካሄድ እየሄደ ያለው ነው። የመጀመሪያው ስራችን አደባባዩን ማስየም ነበር። አደባባይ ተሰይሞለታል። ወደ ግሎባል ስታዲየም ወደ ግሎባል በሚሄደው መንገድ ላይ አዲስ የተሰራ አደባባይ አለ። ያ አደባባይ በስሙ እንዲሰጥየም የዶክተር ጥላሁን ገሰሰ አደባባይ እንዲባል መንግስት ራሱ ፈቅዶ አሁን ያ ቦታ ተከለለዋል። የተከለለበት ምክንያት እዛ ቦታ ላይ ያው የዶክተር ጥላሁን የሚገልጽ ሐውልት ለማቋቋም ያ ሐውልት ማውን ዲዛይኑ እየተሰጠ ለብዙ ሳሊያን ቀራጮች ውድድር እየተካሄደ ነው ያለው። ያ እንደመጣም ያሸናፊው እዛ ቦታ ላይ ጥሩ ሐውልት እንዲሰራልን እየተዘጋጀንም ነው። ከዚህ ባሻገር የስራዎች ከዛሬ 50 አመት በፊት ጀምሮ ያሉ ስራዎቹ እንዳሉ ምርጥ ስራዎቹ ከዛስቱ ወስተ ተወስደው በአልበም ሆነው በመላው ዓለም የሱ አፍቃሪዎች የሱ አክባሪዎች ሆኑ ወይም ደግሞ የሀገር ዜጎች ለሆኑ ሁሉ በአልበም እየተደረጉ እንዲዳረሱ ለማድረግ ከፍተኛ ቅድ እየሰራን ነው። የጥላሁን ገሰሰን የቀድሞ ስራዎች ከኢትዮጵያ ሬዲዮ ለማግኘት ጥያቄ መቅረቡን የገለጹት አቶ ተስፋዬ እስካሁን ግን የተጨበጠ ምላሽ አለመገኘቱን ጥረታቸውም እንደሚቀጥል ጠቁመዋል። ከሱዳን የመጡ እንግዶች፣ የታላቁ ድምጻዊ አድናቂዎችና የቅርብ ሰዎች እንደዚሁም ሌሎች ተሳታፊዎች ተገኝተዋል። አሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። ወደ መጽሔት ክፍለ ጊዜ ዘገባ እናልፋለን። አሁን ከአዲስ አበባ ሰሜን ምስራቅ 21 ኪሎ ሜትር ርቀት ላይ የሚገኙ የለገጣፎ ለገዳዲ ነባር ገበሬዎች ለተወሰደባቸው መሬት ተገቢው ካሳ እንዳልተከፈላቸው ገለጹ። በግድና በማስፈራራት እንዲሁም በማባበል እንደተወሰደባቸውም ይናገራሉ። አንድ የከተማው የምክርቤት አባልም ይህንኑ አረጋግጠዋል። መለስካቸው አመሃ ዝርዝሩ ልኮልናል። በ1938 ዓመተ ምህረት ሐምሌ ወር በከተማነት በተመዘገበችው ለገጣፎ ለገዳዲ ከተማ በአሁን ወቅት ሰፊ ግንባታ ስራ እየተከናወነ ቢሆንም ግንባታው እየተካሄደበት የሚገኘው መሬት ለዛሬዎቹ ገንቢዎች የተላለፈበት መንገድ ህጋዊነትም ሰብአዊነትም የለውም ሲሉ ነባር ነዋሪዎች አስተዋቁ። በተለይም የከተማው አስተዳዳሪዎች ለዚህ ግንባር ቀደም ተጠያቂዎች እንደሆኑም አርሶ አደሮቹ ይናገራሉ። አቶ ኃይሩ በዳሳ የርሻና የከብት ግጦሽ የነበረው 16 ሄክታር መሬታቸው በከተማው አስተዳደር የተወሰደባቸው በማስፈራራት በማታለልና በማባበል እንደሆነም ለቪኦኤ አስረድተዋል። እናንተ ግምት ይከፈልላችኋል። ግምት ይከፈልላችሁ እናንተ እንደ አዲስ አበባ ሆናችሁ መኪና ገስታችሁ በመኪና ትንሸራሸራላችሁ፣ ልጆቻችሁ በዛ ተመሻብሹታላችሁ ይያልን ለተቀን ቀን በቀን ያባበለን ግምት ይሰጣችኋል። ከፍታራ ግምት ነው ምከፈልላችሁ ያለን ሲያባብለን ኡነት መስሎን እሺ ብለን ለቀቅ
አቶ ኃይሉ እንደሚሉት ዛሬ የወሰዱት ገንዘብ እንኳን እርሳቸውና ቤተሰባቸው ለንደላቅ ቀርቶ የሚበቃ ኑሮም አያኖራቸውም። አቶ ኃይሉ ለ16 ሄክታር መሬት ግምት 100 ሺህ ብር ብቻ እንደተሰጣቸው ያብራራሉ። ሴት አርሶ አደር ደብሪቱ ባልቻ ተመሳሳይ ጣገጥሟቸዋል። መሬታቸው ከተወሰደባቸው 4 አመታት እንዳስቆጠረም ይናገራሉ። እኔ ሁለት ማሳ ነው ያለኝ። የሚያሳርም አለ። በቃ ካሬውን በ8 ነው በ7 ብር ነው ውስጥ የተወሰደው። ካሬ ሜትሩ በ7 ብር ነው የተወሰደበት? አዎ። ወደው ነው የሰጡት? ምን ወደን ነው? የእርሻ ማሳ ነው ልጆች የሚያድጉበት ነው። በውዴታ ሳይሆን በግዴታ ነው። ለምን እንዴት ብለው ነው ያስገድደውት? ሲንግል እንዴ መንግስት ነው የወሰደው? አንድ ሰው ብቻ ተቆጥቶ ምን ያረጋል? ከልክሎ ምን ያረጋል? አልቻለም ይታሰራል እያሉ በግድ ለቀቅ ምን ይደረጋል? መንግስት ነው ብሎ ሲሎት መንግስት ያስገድደበትን ወረቀት ስትወታል ይሄን ስቱ ወረቀት ምን ይሰጣሉ? ግምት ብቻ ወሰዱ ነው የሚሉት። ግምት አዎ። ለሁለት ማሳ ትልቅ ማሳ ነው ሁለት ማሳ ነው 90 ሺህ ብር ብቻ ነው የወሰድኩት። 90 ሺህ ብር? አዎ። እና 90 ሺህ ብሩ በምን አደረጉበት? ምን አልቋል? ልጆች እያሳደኩበት እሱ አልቋል። አሁን የሚማሩበትን አጥቷል ልጆቹ። መኖሪያ ግን ተውሎት መኖሪያ አለ። ገና መንገድ ይወጣል እያሉ እያስፈራሩ ዛሬ ነገ ይፈርሳል እያሉ አሳብ ላይ ነን። የአምስት ልጆች እናት እንደሆኑ የሚናገሩት ወይዘሮ ደብሪቱ የትዳር አጋራቸው መስማትም ሆነ መናገር የተሳናቸው በመሆናቸው ችግራቸው ድርብ እንደሆነም ይጠቁማሉ። ለመኖሪያ ቤታቸው ካርታ እንዲሰጣቸው ቢጠይቁም የሚሰማቸው አጥተዋል። ካርታ ምን ዘብነድ ምን ማን ይጠይቀናል? እኛ እንደሰውና እንቆጠር ማን ይጠይቅ? ካርታ ቢነን አሁን የልጆቹ ስም ጽፌ አስገብቻለሁ ቀበሌ። እሱን አሁን ካርታ ቢያም ትንሽ ማሳቀረችኝ ለሱ ካርታ ቢዬ ቢሄድ ማን ነግረኛል? እኔ ማን ነግረኛል? ምን ለምን? አረ እንዴ እነሱም ያናግሩት ሌሎ ትልልቆች ሰዎች ነው። ምን ዘብነድ ማን አናግረኝ ምን በሰይትነት የከተማ ከንቲባ አቶ መገርሳ ገለታ ከዚህ በፊት ላንድ የፖለቲካ ፓርቲ ጋዜጣ በሰጡት ቃል ካርታ ጠይቆ የተከለከለ እንደሌለ ገልጸዋል። ይሁንና የከተማዋ ምክር ቤት የህግና የመሬት አስተዳደር ቋሚ ኮሚቴ አባል አቶ ሲሳይ ለማ አርሶ አደሮቹ የሚሉት እውነት እንደሆነ ይመሰክራሉ። እኛ በምክር ቤት ውስጥም ቀደም ሲል ከ2000 ተመርጠን ስናገለግል ህዝባችን እንደተጎዳ ህሊናችንም ያውቃል። ካቢኔውም ራሱ ያወቀ በሽፋን ነው ሲሰራ የነበረው። ማለት በሽፋን ማለት ምንድነው? ማለትም እኛ ስንከራከር ህዝባችን ተጎድቷል። መሬቱ ቀደም ሲል ቀመጥ ማስተካከያ አይደረግለትም። መሬቱ ለምን እንደምለቀው አይነገረውም። ያለው ቦታ የሚከፈለው ግምት ግልጽ አይደለም። ለምን አላማ እንደሚወሰደው አይነገረውም። ካርታ ሲጠይቅ መሬቱን ለቆ ካርታ አይሰጠውም። ለገጣፎ ለገዳዲ ከተማ ከ1998 ዓመተ ምህረት በፊት በሰሜን ሸዋ ዞን በበረክ ወረዳ ስር ከሚተዳደሩ የቀበሌ ገበሬ ማህበራት ውስጥ አንዷ ነበረች። የከተማዋን ከንቲባ አቶ መገርሳ ገለታን ለማነጋገር ወደ ጽፈት ቤታቸው ሄደን የነበረ ቢሆንም ለስብሰባ ወደ አዳማ ናዝሬት መሄዳቸው ተነግሮናል። በሚቀጥሉት ቀናት ለማነጋገር ጥረታችንን እንቀጥላለን። መለስካቸውማ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ፖሊስ 7 የከተማዋ ነዋሪዎች በቁጥጥር ስር አውሏል። አሁን በፖሊስ ቁጥጥር ስር የሚገኙት አቶ መኮንን ተስፋዬ፣ አቶ ገመች ወርቁ፣ አቶ ሲሳይ ለማ፣ አቶ ጌታቸው ተፈራ፣ አቶ ድሪባ ጉዳ፣ አቶ ምትኩ ንጉሱና አቶ እንዳልካቸው መንግስቱ የተባሉ ሰዎች ናቸው። የቅርብ ምንጮች ለቪኦኤ ዛሬ እንዳስታወቁት ፖሊስ ሰዎችን በቁጥጥር ስር ማድረግ የጀመረው ገና ከጠዋቱ 2 ሰዓት በፊት እንደነበረና የመያዣውን ትዕዛዝ ከፍርድ ቤት ትናንት እንዳወጣ ይገመታል። ፖሊስ የተሳሪዎችን ቤት የመበርበር ትዕዛዝ ያልያዘ ቢሆንም የሁሉንም ቤቶች መበርበሩን የአይን እማኞች ለቪኦኤ ገልጸዋል። በብርበራ ከተወሰዱት ሰነዶች መካከልም ወደ 900 የሚጠጉ የለገጣፎ ለገዳዲ ነዋሪዎች የመኖሪያ ቤት ይዞታ ማረጋገጫ ካርታ እንዲሰጣቸው አቤት ያሉበት ዝርዝር እንደሚገኝ ታውቋል። የከተማዋ ፍርድ ቤት ዳኛ በፖሊስ ጣቢያው ተገኝተው እንደነበረና ታሳሪዎቹን እንዳነጋገሩ በስፍራው የነበሩ ምንጮች ተናግረዋል። በቁጥጥር ስር የሚገኙት ሰዎች የዋስ መብታቸው ተጠብቆ እንዲፈቱ ቢጠይቁም እንዳልተፈቀደላቸው ታውቋል። ዳኛው አቃቤ ሕግ ጉዳዩን አጣርቶ ማክሰኞ መስከረም 29 ቀን 2005 ዓ.ም ተመረጥ ፍርድ ቤት እንዲያቀርባቸው ትዕዛዝ ሰጥተዋል። መለስካቸው አማ ለአሜሪካ ድምጽ ሬዲዮ ከአዲስ አበባ።
ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ፖሊስ 7 የከተማ ነዋሪዎች በቁጥጥር ስር አውሏል። አሁን በፖሊስ ቁጥጥር ስር የሚገኙት አቶ መኮንን ተስፋዬ፣ አቶ ገመች ወርቁ፣ አቶ ሲሳይ ለማ፣ አቶ ጌታቸው ተፈራ፣ አቶ ድሪባ ጉዳ፣ አቶ ምትኩ ንጉሱና አቶ እንዳልካቸው መንግስቱ የተባሉ ሰዎች ናቸው። የቅርብ ምንጮች ለቪኦኤ ዛሬ እንዳስታወቁት ፖሊስ ሰዎችን በቁጥጥር ስር ማድረግ የጀመረው ገና ከጠዋቱ 2 ሰዓት በፊት እንደነበረና የመያዣውን ትዛዝ ከፍርድ ቤት ትናንት እንዳወጣ ይገመታል። ፖሊስ የተሳሪዎችን ቤት የመበርበር ትዛዝ ያለያዘ ቢሆንም የሁሉንም ቤቶች መበርበሩን የአይን እማኞች ለቪኦኤ ገልጸዋል። በብርበራ ከተወሰዱት ሰነዶች መካከልም ወደ 900 የሚጠጉ የለገጣፎ ለገዳዲ ነዋሪዎች የመኖሪያ ቤት ይዞታ ማረጋገጫ ካርታ እንዲሰጣቸው አቤት ያሉበት ዝርዝር እንደሚገኝ ታውቋል። የከተማዋ ፍርድ ቤት ዳኛ በፖሊስ ጣቢያው ተገኝተው እንደነበረና ታሳሪዎቹን እንዳነጋገሩ በስፍራው የነበሩ ምንጮች ተናግረዋል። በቁጥጥር ስር የሚገኙት ሰዎች የዋስ መብታቸው ተጠብቆ እንዲፈቱ ቢጠይቁም እንዳልተፈቀደላቸው ታውቋል። ዳኛው አቃቤ ሕግ ጉዳዩን አጣርቶ ማክሰኞ መስከረም 29 ቀን 2005 ዓ.ም ፍርድ ቤት እንዲያቀርባቸው ትዕዛዝ ሰጥተዋል። መለስካቸው አማ ለአሜሪካ ድምጽ ሬዲዮ ከአዲስ አበባ።